እኔ ምንም ሰው የምሰማበት ጆሮ የለኝም እውነት ለመናገር። ጥሩ የሚሰጠኝን አስተያየት እቀበላለሁ። ከዛ በተረፈ ግን ስራዬን ነው ማስቀድመው ሁሌም። ስለዚህ አሁንም ስራዬን እየሰራው ነው፣ ወደፊትም በሙያ ይቀጥላለሁ ማለት ነው። በቃ ሄኒ ማለት ወይ በቃ በአንድ የማይረጋ ሴቶችን የሚያማልል አይነት ነገር አድርገው ነው የሚስሉህና አንተም አንዳንድ ኢንተርቪዎች ላይ ደፈበር ብለህ እኔ እኮ ቆንጆ ነኝ ምናም ስትል አይቻለሁ። እውነት ነው ቆንጆ ነኝ ምንም ጥያቄ ወለላት ነገር ቆንጆ ነው። አይ ምን ይወጣለት አለ ሱማ እንዴ ዝንጥፍ ያለ ዘንጣፋ ነው። ግን ቆንጆም ቢሆን እኔ ደግሞ እንደናት አንድ ቦታ ረግጦ ህይወቱን እንዲመራ መኝለታለሁ። እንደጓደኛም እንደናትም አዎ ምንም አይወጣለትም እግዚአብሔር ይመስገን። ግን ያ ደግሞ ፈላጊና ተፈላጊውን ሲያገጣጥም ነው እግዚአብሔር ምናልባት እሱ እንግዲህ አንዳንዴ የሆነ የፍቅር ህይወት ወይ ቤተሰቦቻቸው ማሳየት የማይፈልጉ ሰዎች አሉ። ምክንያቱም አረ የሰው አይን አለ የሚሉ ባለፈው ለምሳሌ የፍቅር ተንበርክከው ሁሉ ቀለበት ስታደርግ በጣም ሰዎች ሲቀባበሉት ነበር ያን ቪዲዮ ያን ፎቶ። በኋላ ላይ ግን ያ የፍቅር ህይወት ሊቀጥል አልቻለም። እንዲህ አይነት ነገር ሲያጋጥመ ቀጣዩን ሰው እያየ ማድረግ የለብኝም አይነት ውስጥ ከቶሃል? በጭራሽ። ህይወት ለእኔ ምንድን ነው ሁል ጊዜም እንደምለው ህይወት እያስተማረህ ነው የሚቀጥለው። ስለዚህ እዚህ ጋር ያልሆነ ነገር ነገ አይሆንም ብለህ አትዘጋው ምንም ነገር። ስለዚህ እኔ እንደሚያዘኝ ስሜቴ ሰው ምን ይለኛል ሰው ይሄን ነገር ይላል ምናምን አይደለም። እኔ በህይወቴ ውስጥ እኔን ምን ያስደስተኛል እናቴን ምን ያስደስታታል ከምንም ነገር በላይ የእናቴን ስሜት በማይጎዳ መልኩ ነው ምንም ነገር ማረቀው። እናቴን እስካስደስታት ድረስ ማንም ሰው ምንም ነገር ቢል እኔ ጉዳይ አይደለም። ብዙ ጊዜ ሜሞች ላይ በቃ ሴት እንደምትወድ ብዙ ሴቶችን ጋር የፍቅር ግንኙነት እንዳለ አይነት ነገር ነው። አይተው ታውቃለህ ሜሞቹ? እንዴን ሜሞች ሲሰሩ ስለማይ ነው። በነገራችን ላይ ሰዎች መብታቸው ነው ለአንድ ሰው ስም መስጠት፣ ለአንድ ሰው የፈለጉትን ነገር መናገር መብታቸው ነው ሰዎች። አንተ ግን ሆነ አትገኝ። እኔ ህይወቴን ያውቀዋለሁ። አስተዳደግ ያለ ቤተሰቦች አሉ፣ ጓደኞች አሉኝ፣ ምኖርበት የራሴ የላይፍ ስታይል አለ። ለእንደዚህ አይነት ነገር ሲጀመር አላይም። እኔ እውነት ለመናገር በጣም ቢዚ ነኝ በስራ ብዙ ስራዎች ስላሉኝ እንደዚህ አይነት ነገሮችን አልከታተልም። ዩቲዩብ አልከፍትም፣ ሚሞችን ምናምን አላይም። እኔ አንዳንዴ ግን ኮሜንቶች ሲመጡ አያለሁኝ እና እማዝነው ለእነዛ ኮሜንት ለሚሰጡ ሰዎች ናቸው። ሜቢ ኮሜንት የሚሰጡ ሰዎች ፕሮፋይላቸውን ምናምን ስታይ ቤተ ክርስቲያን ውስጥ ሆነው ወይ ደግሞ የሆነ የሃይማኖት ቦታዎች ላይ ሆነው የተነሱትን ፎቶ ነው ፕሮፋይል ያደረጉት። ስለዚህ ነጠላ ለብሶ ቤተ ክርስቲያን መሄድ ወይ የሆነ ቦታ እምነት ቦታ መሄድ ምናምን እሱ አይደለም ትልቁ ነገር፣ ልብ ይመስለኛል። ሰላም ውድና የተከበራችሁ የዘሙ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበልኝ። ባላችሁበት ቦታ ሁሉ ሰላማችሁ ይብዛ። ለቻናሌ አዲስ ከሆናችሁ ሰብስክራይብ፣ ሼር፣ ላይክ በማድረግ ቤተሰብ ይሁኑ። በመቀጠል አዳዲስ ቪዲዮ እንዲደርሳችሁ የደውል ምልክቱን በማብራት ቤተሰብ ይሁኑ። በድጋሚ እናመሰግናለን። ይህን ቪዲዮ ሳሳያችሁ ሁለት ልብ ይዤበታለሁ። ሁለቱም ልቦች ምን አይነት ናቸው የሚለውን በዝርዝር አመጣዋለሁ። በመጀመሪያ ማሜን ከልብ እናመሰግናለን። ምክንያቱም እንደዚህ አይነት ጀግኖ ተደብቀው ያሉ በጣም ጀግኖች እንስቶችን እንደዚህ እየፈለፈልክ ማውጣቱ ቀጥልበት። በጣም ነው የምናመሰግነው። ከልብ ክበርልን። እንደዚህ አይነት ሰው ያብዛልን። ሁለት ልብ ያልኩበት ለእኔ ነው። ምናልባት ለእናንተ ምን አይነት ስሜት እንደሚሰማችሁ አላቅም። ለእኔ ነው የተሰማኝ ሁለት ልብ ማለት ነው። አንደኛ የሆነ የፍርሃት ስሜት ማለት ነው። የፍርሃት ስሜት ስላችሁ ሴት ሆነው ግንባር ላይ እንደዚህ ሲዋጉ ከወንዶች እኩል ሆነው ሲዋጉ ሳይ የሆነ በእነሱ ቦታ ሆኜ ምን አይነት ስሜት ይሰማኛል የሚለው ነው። ፌሊንግ ያኔ የራሴ ስሜት ማለት ነው ነው ማስተላለፍ። ሌላኛው እነሱ ስለተዋጉ ብቻ እነሱ መድረክ ላይ ከወንዶች ጋር ጢሻውን፣ ቁልቁለቱን፣ ዳገቱን ሲሮጡ የማየውን ደስታ የሚሰማኝን ደስታ ነው። በቃ ሌላ ነገር አይደለም። ለሀገራቸው ምን አይነት ክብር እንዳላቸው ምን ያህል ፍቅር እንዳላቸው የገለጹበትን መንገድ በጣም ሳላደንቅ አላልፍም። ምክንያቱም ያንን ስሜት ነው የተሰማኝ፣ የደስታ ስሜት ማለት ነው። ምክንያቱም የሆነ የኩራት የጀግንነት በቃ የሆነ ስሜት
በቃ ካለሁበት ደረጃ ካለሁ ብረረች ትንሽ ከፍ ብዬ እንድገኝ አድርገውኛል። ምክንያቱም እነሱን በማይ ሰዓት የሆነ የደስታም የሞራልም የምንም ሁሉ ነገር ነው የተሰማኝ። ያንን ነው ውስጤ ላይ የተፈጠረው። አስቡት ለምሳሌ ወንዶች ሆናችሁ ሴቶች ግንባር ላይ ሆነው ሲዋጉ ከወንዶች ጋር ከወታደር ሆነው ከጠላቶቻቸው ጋር ሲዋጉ አስቡት። ወንዶች ሆናችሁ እነሱን ስትሰሉ ስታዩ የሚሰማቸው ስሜት ማለት ነው። ያን ስሜት ነው የተሰማኝ። በቃ ምክንያቱም የጀግንነት ስሜት ነው የተሰማኝ እና ያንን ነው ለመግለጽ እኔ እንጃ ብቻ ምን አይነት ስሜት እንደተሰማችሁ ባላቅም፣ ለእኔ የተሰማኝ ስሜት ከልክ በላይ ነው። ከልክ ከመላችሁ በላይ ነው የተሰማኝ ስሜቱ ማለት ነው። ወላሂ ነው የምላችሁ። ለምን እነዚህ ሴቶች የወታደር ፕሮቶኮል እንኳን አላሟሉም። ወታደር ማድረግ ያለበትን ነገር ሁሉ አላደረጉም። አንደኛ ወታደር ሲባል ራሱን ያዘጋጃል። ምክንያቱም መታጠቅ ያለበትን ነገር ይታጠቃል። ከአልባሳቱ ጀምሮ ከሚያደርጋቸው ከጫማው ጀምሮ ማለት ነው። ስለዚህ አሁን እነዚህ ያሰሩት ጫማ ብታዩት አንደኛው ሲሊፐር ነው ያሰረችው። ሲሊፐር ማለት ነው። ለማንኛውም እስኪ ወደ ቪዲዮ እኔ እስኪ ምንድን ነው የሚሉት ማሜ ምንድን ነው ቃለ መጠይቅ ያደረገላቸው እስኪ ከነሱ አንደበት እንስማ። አንደኛው እንደውም ዘሙ ናት። ሴት አፍቅሮ ሀሲቤት ይሄድ ወንድ ነው ኩንትራቷን የጨረሰ ሄደታ አይ ከኔ ጋር ምን አለ ውጣልኝ ስትለው ቤቱን ትቶ የሚወጣው በጣም የሚገርምና የሚገርም ጀግንነት ነው። እንግዲህ ስላወቅሽ ደስ ብሎኛል። በርድ ሰላም፣ እንዴት ነሽ? ማን ልበል ስምሽን? ዘወር ብለሽ ለትንሽ ደቂቃ አውሪ። ደግሞ ይሳ ጀግንነቱ ላይ ምንም አይታፈርበትም። ጀግንነታችን እኛ ሳንሆን ደግሞ ባለቤት ሳይሆን ሴት ታጣቂዎች፣ ፋኖዎች መንገድ ላይም ስንገባ ደግሞ እሷን ደምን ሊያስቀራት ትሞታለች። እዚህ ጦርነት ላይ ነው ምሽግ ውስጥ ነው ያገኘሁሽ እና እንዴት ነበረ? ለሴት ልጅ ጦርነት አይከብድም እንዴ? ምን ከብደው ሊኖር ይችላል? ለኔ ግን ጥቃቱ ስለማመኝ በዚህ ሰዓት እንደው ተረበት ቤት በንብረቱንም ቤቱንም ጉልበቱንም በጨረሰበት ቤት ባለ ንብረት መጥቶ በአንተ ቤት እንትተህ ወንድ ልጅ እንደ ሴት ፌስታል አንስቶ መኮብለል ወይ መሸፈት ማለት እንጃ። በፊት ሲገቡ እዚህ ነኝ እኔ ጥይት በተተኮሰ ቁጥር የኔ ወንድ እየሰራ ውሃ ምናምን ለስላሳ የሚገዙት እኔ ጋር ነበር ጅንታዎቹ ማለት ነው። ሳየው ግን ጥቃቱ ቢያንስ ሴት ያፈቀረ ሰው ሴት አፍቅሮ ሀሲቤት ይሄድ ወንድ ነው ኩንትራቷን የጨረሰ ሄደታ አይ ከኔ ጋር ምን አለ ውጣልኝ ስትለው ቤቱን ትቶ የሚወጣው። አሁን ግን ጉልበትህንም ንብረትህንም የጨረስክበትን ቤትህን ትቶ ባለ ንብረቱን ውሃ ገዛ ቤትህ መታወቂያ ስትጠየቅ ጥቃቷ ሞየቻ ገብቻለሁ። እንደው ስልጠና ነበረች ከዚህ ቀደም የጦር ልምድ ነበረች? የለኝም ፍሬ በራሴ የገዛሁ ግን ኢላማ
ፈታለው ገጥማለት መሳሪያ ኢላማ ፋጅ ነበር አላሌ በተጀመረ ሰዓት ማለት የመሳሪያ ድምጽ ሰምተሻል ቢያንስ በፊት በልጅነት እየሰማሽ ነው ያደግሽው እየሰማው ስላደኩኝ አይመስለኝም እንደገና ልምዱ ስላለኝ ደግሞ ቢያንስ ትንገላታብናል ብሎ ብዙ ሰዓት አስለቀሰውኛል እዚህ አንነ መዘግብም ብሎ ማለት ነው ኦኬ ለመመስገብ መታወቂያ እናንተ ነን አነሳሁና በቃ ታርጋ የለለው መከላከል ያገር ሂጅ ሞታለሁ እኔና ጀምበር ካለችሩ ጥናት ካለቻጊ በናታች በለ አገሪ ተደሰት ያለናት የበሉት የአገር የተቱት አይሆንም ሰውነት ጠፋይልም ካንጀት ወልዳለች ደም ይፈሳታል ከዛ አንግል ጦርነት ደግሞ በባህሪ